ዕለተ እሁድ ከ8 ሰዓት ጀምሮ በመወዳ መስጋኛ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين تنادال بتلي ترانسبورت متنقساقس بتلي منغري تچانانك بتبوتا ايوه ما بقى لا لا يا درك انا ما ترو من ينال مسله سكفتو له لك تلاتي سكفتو تشاولا يجيبيو زبوش بفصو مودو است اندي غبو الفقدم يميلو رودريو مكنياتو سياسردا موسنان በቀዳሚነት ይጠቅሳል። አጠቃላይ የኮቶባቶን ዙሪያ በንቃት የሚጠብቁ አራት ማማዎች ቢኖሩም በግቢ ውስጥ የተፈጠረውን የጉልበተኞች አስተዳደር መቆጣጠር አልተቻለም። ዳይሬክተሩ ይጽፈ ይው ትንሽ ውቀት ካለለች አታነብዩ ከተልጠል ስለሆነ ምናምን እንደውም አንዳንድ ልምዱ የሌላቸው ባለሙያዎች ይመልሳሉ ፕሪስክሪፕሽን። በተለያየ አጋጣሚ ወደኛ ጽሑፎች ሲመጡ በደንብ አለ የማይነበቡ ጽሑፎች ይኖራሉ። ትንሽ ገባገባ ያለ ጸጉሩን ሪንድ ጸጉርሽ ገባ ብሎ ነው እንዴ? አይደለም ምን ይወጣ ብዬ ነው። ያሺ እንደምን እንኳን ደህና መጣ እንኳን ደህና ቆያችሁ። በሰላምን ባላሎ ከሚንበር ቲቪ ነው የመጣሁት እና ያ ምንድነው እናደርግላችሁ እንግዲህ መዳኒት እንገዛለን ትራንስፖርቶች እንሸፍናለን ምግብን እንሰጣቸዋለን እዛ ሲተኙ ደግሞ ለጥቃቅን ወጪ መሸፈኛ ቦራ 500 ብር እንሰጣለን። ቀልቤን ያዛደረገኝና ጥያቄ ፈጠረብኝ ብላ ነው ወደኛ የመጣችው። የጾታዊ ጥቃት ከተጋለጠባቸው የሚያሳዩት ምልክት አለ። እንደዚህ ኦቲዝም የተጠቁ ልጆች መናገር ባይችሉ ወይም ደም ኮሙኒኬት አድርገው አንቺ በደንብ ሊያስረዱሽ ባይችሉ የሚያሳዩት ባህሪ አለ። እኔ ወደኋላ ስመለስኝ መጀመሪያ አጻን ይያለው ትምርት ለብዙ ማን ነበርኩ። እንደዚህ አይነት ነገር ጥሩም አይደለም እና ብዙ ሳይኮሎጂካል ኢምፓክትም አለው። ተመልሰን መተናል ተመልካቾቻችን ከሽልማታችን ጋር አይ እንኳን ደስ አለ እንኳን አብሮ ደስ አለን። ውድ ከ8 ሰዓት ጀምሮ ይጠብቁን። መወዳ መዝናኛ።